እዚህ ቪዲዮ ላይ የምናየው ስለ ሜሪንግ አትሞስፌሪክ ፕሬር ወይም ደግሞ የከባቢ አየር ግፊትን እንዴት መለካት እንችላለን የሚለውን ይሆናል ስለዚህ የከባቢ አየር ግፊትን ከመለካታችን በፊት የከባቢ አየር ግፊት የሚሰጣቸው የተለያዩ ጥቅሞችንና ያለውን ኢፌክት ወይም ደግሞ የተለያዩ ነገሮች ላይ ያለውን ተጽዕኖ በዛው እናያለን ማለት ነው ይህንን አብዛኞቻችሁ የምታውቁት ይመስለኛል ምናልባትም ወደ ገጠራማ አካባቢ ስትሄዱ ሰዎች ውሃ ለማውጣት ከመሬት ውስጥ ወይም ደግሞ የማዕድን ውሃ ለማውጣት የሚጠቀሙበት መሳሪያ ነው ስለዚህ ልክ እዚህ ጋር ሴትየዋ እንደያዘችው እዚህ ጋር ይህንን ከፍ እና ዝቅ በማድረግ ያ ማለት ወደ ላይ ወደታች በማድረግ ውሃው ከመሬት ውስጥ እየወጣ የሚፈልጉት እቃ ውስጥ ማጠራቀም ይችላሉ ማለት ነው ስለዚህ ይህ እንዴት ሊሆን ይቻለ የሚለውንም እዚጋ የተወሰነ አኒሜሽን አሳያቸዋለሁ እዚጋ እንደምታዩት ለምሳሌ ወደ ውስጥ ብታዩት ይሄ ውሃው እዚህ አካባቢ ነው ብለን ብናስብ አሁን ሴትዮዋ ስትጠቀምበት የነበረው የውሃ ማውጫ ማሽን ወይም ደግሞ ሊፍት ፓምፕ እንለዋለን ወይም ውሃ ማውጫ ማሽን ወይም ደግሞ ውሃ ማውጫ ፓምፕ ልትሉ ትችላላችሁ እጀታውን እዚህ ጋር ይዘው ወደ ላይና ወደ ታች ሲያደርጉት እዚህ ጋር የምታያት ነገር ውሃውን ወደ ላይ መሳብ ትችላለች ማለት ነው ይሄ መሳብ ማለት ምንድ እናንተ የተለያየ ነገር ውሃ ስትጠጡ ለምሳሌ ወደ ውስጥ እንደምትስቡት ሁሉ ልክ እንደዛ ነው ወይም ወደ ውስጥ የሚል አይነት ድምፅን በማውጣት ልትጠቀሙበት ትችላላችሁ ጁስ ለምሳሌ በስትሮስ ትጠጡ ተጠቅማችሁበት ሊሆን ይችላል ማንኛውን ነገር ወደ ውስጥ ለማስገባት የምትስቡበትን አይነት መሳብ እዚህ ያለው ሲስተም ይሰራል ማለት ነው አሁን ለምሳሌ ውሃው እዚህ ቢሆን ያለው እዚህ ጋር ያዩት ልክ ይሄንን ወደ ላይ ውሃውን ወደ ላይ መሳብ ይጀምራል ማለት ነው ስለዚህ ይሄንን ውሃ እየሳበ እየሳበ ይወስድና መጨረሻ ላይ የምንፈልገው ጀሪካን ውስጥ ልክ እዚህ እንደምታዩት ውስጥ ማጠራቀም ይጀምራል ማለት ነው ስለዚህ በዚህ ሜካኒዝም ነው የሚሰራው ሶ ሴትየዋ ይሄንን ይዘው ወደ ወደታች በምታደርግበት ጊዜ ውሃው እንደምታዩት እዚህ መፍሰሱን የሚያሳየን ነገር ይኖራል ማለት ነው ስለዚህ ይሄ አንዱ የከባቢ አየር ግፊት ተጽዕኖ ይሆናል ማለት ነው ስለዚህ ምን አይነት ተጽዕኖ አለው የሚለውን የተወሰነውን እዚህ እናያለን አሁን እዚህ ጋር ያየነው ምናልባትም ውሃው እኛ ወዳለንበት ቦታ ወይም ደግሞ ወደ ማውጮ አካባቢ የቀረበ ነበረ ይሄ የውሃው ርቀት ወይም ደግሞ ጥልቀቱ ወደ ውስጥ እየራቀ ሲሄድ እና ውሃው ኦልሞስት እያለቀ ሲሄድ ወደ ስር በሚሆንበት ሰዓት ጥልቀቱ የጨምረ በሚመጣበት ሰዓት ግን ውሃው ወደ ላይ የሚያወጣበት ምክንያት ሊኖር ይችላል ይህም አንድ ጊዜ ያጋጠመ ነገር ነው ማለት ነው ስለዚህ ከዚህ በፊት አንድ እንደዚህ የውሃ ማዕድን ቁፋሮ የሚያደርግ ድርጅት በሚያጠናበት ወይም በሚሰራበት ጊዜ ያጋጠመውን ነገር እዚህ ጋር ያ የሆነበት ምክንያት ምንድን ነው ልክ የውሃው መጠን ወደ ስር ልክ እንደዚህ እንደምታዩት ነው ወደ ታች ሆነ ማለት ነው ያ ማለት ውሃው በጣም ራቀ ማለት ነው በቀላሉ ወደ መሬቱ ሰርፌስ ወይም ወደ መሬቱ ገጽ መውጣት አይችልም በጣም ከፍተኛ የሆነ እርቀት አለው ማለት ነው ወደ ውስጥ ጥልቀት አለው ማለት ነው ስለዚህ ወደ መሬት ጥልቀት ውስጥ በገባበት ጊዜ ሰዎቹ እዚህ ጋር ሆነው ይህን ውሃ ለማውጣት በሚሞክሩበት ጊዜ ያጋጠማቸውን ነገር ያሳያቻሉ ከዚ ጋር ወደ ስናደርገው ውሃው ወጣ ነገር ግን ውሃው ከወጣ በኋላ እስከ ምን ያክል ድረስ ነው ሄደው እስከተወሰነ ከፍታ ሄደና ቆመ ማለት ነው ከዚህ በላይ ውሃው መንቀሳቀስ አልቻለም ወይም ደግሞ ከዚህ በላይ ወጥቶ ወደ ጀሪካኑ ሊሄድ አልቻለም ማለት ነው ይሄ ለምን ይሆናል የሚለውን ነገር እዚህ ጋር በጥናት እነሱ አረጋግጠዋል ማለት ነው ይህ ለምን እንደቻለ የተለያዩ ሳይንቲስቶች የሚያጠኗቸው ነገሮችን በዛው አሳያቸዋለሁ ነገር ግን ይሄ የወጣበት ከፍታ የራሱ ቁጥር ነበረው ይሄን ከፍታ ቁጥር በደንብ ያዙት አሁን ከዚህ ጀምሮ እስከዚህ ያለውን ከፍታ በሚለኩበት ጊዜ ያገኙት ቁጥር 103 ሜትር ነው እንግዲህ ይሁቴ በጣም ትልቅ ጥልቀት ነው አስቡት ሶስት ሜትር ወደ መሬት ወደ ውስጥ ጥልቀት ይሄንን ታሳቢ ማድረግ መቻል አለባችሁ ስለዚህ ውሃው ካለበት ወለል ወይም ደግሞ እዚህ ጋር ውሃው ያለበት የመጨረሻ ወለል ይሄ ስለዚህ ከዚህ ወለል ጀምሮ በቱቦው ወደ ላይ በሚሰቡበት ጊዜ 103 ሜትር ከሄደ በኋላ ውሃው ከዚህ በላይ መውጣት አልቻለ ማለት ነው ስለዚህ ለምን አስር ነጥብ ሶስት ሜትር ላይ ሲደርስ ብቻ ውሃው የቆመው? ያ ማለት ውሃው ለምሳሌ ብዙ ጥልቀት ባይኖረው ኖሮ ውሃውን ወደ ላይ ማውጣት እንችል ነበር ከዚህ በተጨማሪ ደግሞ ሶስት ሜትር ላይ ሲደርስ የቆመበት ደግሞ ትልቁ ምክንያት ምንድነው የሚለው የነሱም ጥያቄ ነበረ ማለት ነው የተለያየ ቦታ ላይ ሲሞክሩት ያጋጠማቸው ነገር ይሄው ነው ስለዚህ 10.3 ሜትር ላይ ሲደርስ እንዴት ሊቆም ይችላል የሚለው ጥያቄ የሆነባቸውእና እዚህ ላይ የተለያዩ ሳይንቲስቶች ብዙ አይነት ነገሮችን ሰርተዋል ማለት ነው እዚህ ጋር የተወሰኑትን እናያለን አንደኛው የመጀመሪያውን ስራ የሰራው እዚጋ እንደምታዩት ነው ጋስፓሮ በርቲ የሚባል አንድ ፊዚሲስት ነው እሱ አንድ ኤክስፐሪመንት እዚህ ሰርቷል ከሱ በኋላ ደግሞ ቶርሴሊ እንደዚሁም ደግሞ ፓስካል የየራሳቸውን አስተዋጽኦ አድርገዋል ማለት ነው እዚህ ፕሬር ላይ ከፍተኛ የሆነ ኤክስፐሪመንት በመስራት የተለያዩ ፎርሙላዎችን ዛሬ ላይ የምንጠቀምባቸው ፕሬርን ስፔሻ ከአትሞስፌሪክ ፕሬር ጋር ያሉትን ነገሮች በደንብ አድርገው ጥናት ያደረጉ ፊዚሲስት ናቸው ብለን መውሰድ እንችላለን ማለት ነው ስለዚህ ጋስፓሮ በርት እያልን የምንጠራው ፊዚሲስት ምንድን ያደረገው ልክ እዚጋ እንደምታዩት እንደዚህ አይነት ቲዩብ ረጅም ቲዩብ ማለት ነው ይህ ማለት ከአስር ሜትር በላይ የሚረዝም ቲዩብ ነው ይሄ ቀላል እንዳይመስላችሁ ቀጭን ነው ግን በጣም ረጅም ቲዩብ እንደዚህ አድርጎ አዘጋጀ ማለት ነው ይሄ ማለት እንግዲህ በጣም ትልቅ ነው ምናልባትም ሁለት ሶስት ፎቅ የሚያክል ቁመት ያለው ማለት ነው እንዳጭር ነገር እንዳትወስዱት ይህንን የሚያክል ካዘጋጀ በኋላ በውሃ ሞላው ማለት ነው ይህንን ቲዩብ ከዛ ይህንን ቱቦን ልክ እንደዚህ አድርጎ በውሃ ከሞላ በኋላ ምን ማለት ነው አፉን ወደ ታች አዞረው ልክ እዚጋ እንደምታዩት እንደዚህ አድርጎ ሪተርን በማድረግ አዞረው እና ልክ እንደዚህ ካደረገ በኋላ እታች ያስቀመጠበት ወይም ደግሞ የውሃ ማስቀመጫ ሳህን አለው ወይም ደግሞ እንደ ሳፋ ልትቆጥሮ ትችላላችሁ ስለዚህ ምን ማለት ነው እዛ ወሰደና እዚ ዩት ተከድኗል መጀመሪያ ላይ ውሃው ከተሞላ በኋላ ተከድኗል ውሃው ማስተስ አይችልም ማለት ነው እንደዚህ ከዛ በኋላ ይህን ወሰደና ውሃ የተቀመጠበት ሳህኑ ላይ ልክ እዚህ ጋር አስቀመጠ ማለት ነው ልክ አሁን ይሄንን የልብስ ማጠቢያ ቃል ተወስዶ ትችላላችሁ ውሃ የያዘ ነው እስከ ክፍል የያዘ ነው ልክ እንደዚህ ካደረገ በኋላ ውሃ ውስጥ ከገባለት በኋላ ምን አደረገው ማለት ነው ከፈተው ይሄንን ከዛ በኋላ ልክ እዚህ እንደምታዩት ነው ልክ ሲከፍተው ውሃው መውረድ ጀመረ አያችሁት ውሃው መፍሰስ ይሄኛውም የተወሰነ ከፍታ ጨመር አድርጓል መልሰ ልናየው እንችላለን ልክ ይው አስጀመር ነው እየፈሰሰ እየፈሰሰን ውሃው እየጨመረ ነው ስለዚህ እዚህ ውስጥ የነበረው የተወሰነ ውሃ እዚህ ጋር ተቀላቀለ ማለት ነው ነገር ግን ይህንን ውሃ እንደምታዩት ሙሉ በሙሉ ወደታች አልወረደም ምን ያክል ሲደርስ ቆመ ማለት ነው አስር ነጥብ ሶስት ሜትር የሚያክል ከፍታ እንደደረሰ ቆመ ማለት ነው ከዚህ በታች ውሃው መውረድ አልቻለም ወደ ታች ስለዚህ ይሄ የሆንበት ምክንያት ምንድን ነው የሚለው የሱም ጥያቄ ነበረ ማለት ነው ይሄ ምንድን ነው ማለት ነው ሊያሳየን የሚችለው እዚጋ እንደምታዩት ነው ውሃ ወደታች ሲወርድ እዚህ ጋር ውሃው ይዞት የነበረው ቦታ ባዶ ይሆናል ምንም አይነት ነገር አይኖረውም ውስጡ ውሃም የለውም አየርም የለውም እሱን ቫኪዩም እንለዋለን ቫኪዩም ማለት ኦና ወይም ደግሞ ውስጡ ምንም አይነት ነገር የሌለው ማለት ነው ስለዚህ ምንም አይነት ነገር የሌለው ክፍል እዚህ ጋር እንደተፈጠረ አንደርስታንድ ማድረግ እንችላለን ይህን ምናልባት ሌላ ቪዲዮ ላይ ታዩ ትችላላችሁ እኛ ግን በዋናነት ፎከስ የምናደረገው ይሄ ውሃ ለምንድን ነው ያልወረደው ነጥብ ሶስት ሜትር ላይ ከደረሰ በኋላ ለምንድን ነው ይሄ ውሃ ወደ ላይ ተመልሶ ሊወጣ ያልቻለው እና እንደዚሁም ደግሞ በዚህ በሳሃን ሁሉ ሞላ ያልቻለው የሚለውን ነገር እናያለን ማለት ነው ይሄ የሆነበት ትልቁ ምክንያት ምንድን ነው የሚለውንም ነገር እናያለን እዛው ላይ ስለዚህ ይሄ ጋስፓሮ በርቲ ያልን የምንጠራው ፊዚሲስት ምንድን ነው ማለት ነው አንደርሳ እንዳደረገው ይሄ ውሃ ወደ ላይ ነው ወደታች ሊልበት ያልቻለው ምክንያት ወይም ደግሞ የዚህ ውሃ ክብደት ወደ ታችን በሚጫኑ ጊዜ ሊወጣበት ያልቻለው ምክንያት ምንድን ነው የሚለው ነገር አየ ማለት ነው ከባቢ አየ ምክንያቱም ይህን ሳህ እንደምታዩት ክፍት ነው ስለዚህ ክፍት ከሆነ አየር እላዩ ላይ ምን አርፎበታል ማለት ነው እላዩ ላይ አርፎበታል ማለት ነው እዚጋ ጋር እንደምታዩት ስለዚህ እላዩ ላይ አየሩ ካረፈበት ይሄ አየር ገፍቶ ስለሚይዘው ውሃው ኖርታች ገፍቶ ስለሚይዘው ከዚህ በላይ መውጣት አልቻለም ማለት ነው ነገር ግን ቁጥሩ አለምን እንደመጣች እናያታለን በፎርሙላ ራሳችን ሰፍተን ጀነሬት አርገን እናየዋለን ከዛ በላይ ግን እዚጋ ማሰብ ያለባችሁ ይሄ ከባቢ አየር ነው ውጩ ይሄ ከባቢ አየር ከሆነ ይሄ ውሃ ወደ ላይ እንዳይሄድ ምናርጎታ ማለት ነው ገፍቶ ይይዘዋል ማለት ነው ወይም ደግሞ እዚችኛው ቲዩብ ላይ ያለው ይሄ ውሃ መጠን ወይም ደግሞ ከ103 ሜትር በታች መውረድ ያልቻለበት የራሱ ምክንያት አለው ምክንያቱም ይሄ ክብደት ወይም ደግሞ የውሃው እዚህ ጋር ያለው ግፊት ወይም ክብደት ይህንን ውሃ ወደ ላይ ሊያደርግ ያልቻለበት ትልቅ የሆነ የራሱ የሆነ ምክንያት አለው ማለት ነው ምክንያቱም ከዚህ በፊትም የተለያየ ቪዲዮ ላይ የታችት ሊሆን ይችላል የከባቢ አየር ፕሬርን በምንሰራበት ጊዜ ወይም ደግሞ ግፊትን በምንሰራበት ጊዜ ወደ 1 ኪሎ ፓስካል ግፊት እንደነበረው እናቃለን ወይም ደግሞ 1 ሺህ ፓስካል አካባቢ ግፊት እንደነበረው እናቃለን ማለት ነው ስለዚህ ይህንም ያክል ግፊት እዚህ ወተር ሰርፌስ ላይ ወይም የውሃው ሌቭል ላይ አፕላይ ስላደረገበት ይህ ውሃ ወደ ላይ ሊወጣ አይችልም አየር ባይኖር ኑሮ ምን ይሆን ነበረ በቀላሉ ሊወጣና ወደ ላይ ይችኛ ከላይ ያለችው ውሃ ምክንያት ማስር በጣም ትልቅ ነው ከላይ ያለ ውሃ በሙሉ ወርዶ ሰሃኑን ይሞላው ነበረ ነገር ግን ይሄ ፕሬር ወይም ደግሞ ይሄ በቂ ባለመሆኑ ምክንያት ከዚህ በላይ ሊወጣ አልቻለም ማለት ነው ይሄ የሆነበትን ትልቁን ሚስጥር እዚህ ጋር እናያለን እንደሚታወቀው የተለያየ ቪዲዮም ላይ የታችሁት ከሆነ ፕሬርን በምንሰራበት ሰዓት የሊኩድ ፕሬርን ስንሰራ ፕሬር ዚኳልስቱ ደንሲቲ ታይምስ ሄድ ታይምስ ግራቪቲ ወይም ደግሞ የፈሳሹ ፍጋት የመጀመሪያው ደንሲቲ የፈሳሹ ፍጋት ነች ሄት የምንለው ደግሞ ለምሳሌ ከዚህ እስከዚህ ያለውን ቁመቱ ሊሆን ይችላል አሁን በዚህ ኬዝኛ የምንሰራው ይሄ ፕሬር ወይም ደግሞ ይሄ ሊኩድ ምን ያክል ፕሬር አለው የሚለውን ነው የምናየው የውሃው ፕሬር በዚህ ቁመት ልክ ሲሆን እዚህ ሰርፌስ ላይ ወይም እዚህ ሌቭል ላይ እዚች ላይ ምን ያክል ፕሬር መጨመር ይችላል የሚለውን ነገር ነው የምናየው ፕሬሽሩ ከፍተኛ ከሆነ ውሃ ገፍቶት ይወጣል ስለዚህ ያን ስናደርግ የውሃ ደንሲቲ እንደሚታወቀው ደግሞ አንድ ግራም ፐር ሴንቲሜትር ኪዩብ ነው የተለያየ ቪዲዮ ላይ ሊሆን ይችላል ያ ማለት በአንድ ሴንቲሜትር ኪዩብ በምታክል ውሃ ውስጥ አንድ ግራም የሚመዝን ደንሲቲ እንዳለ ወይም አንድ ግራም የሚመዝን ውሃ እንዳለ ዛጋ ማየት ይቻላል ማለት ነው ሌላኛው ደግሞ ኤች ማለት ሄት ነው እዚ ጋር ኳች ነው ጂ ማለት ደግሞ ግራቪቲ ነው የመሬት ስበት ነው ስለዚህ የመሬት ስበት ይሆናል ማለት ነው ስለዚህ የፕሬዥየር የማንኛውም ሊኩዊድ ፕሬዥየር ዲፔንድ የሚያደርገው በሶስቱ ነገሮች ነው ስለዚህ በደንሲቲው በሄቱና በግራቪቱ ዲፔንድ እንደሚያደረግና ቃል ማለት ነው ከዛ በኋላችን ችን ማግኘት ብንፈልግ ምንድነው ነው ችን ለማግኘት ምናረጋል ለማለት ነው ች ብቻ ንትቀር ይሄኛውንም ለሮ ጂኤች ይሄኛውንም ለሮ ጂኤች ሁለቱን በኩል እናካፍለዋል ማለት ነው ከዛ ች ብቻ ተቀርልናለች ከዛ ች ብቻ ከቀርችልን በኋላ አሁን ቁጥሮችን እናስገባቸው ፕሬሩ ስንት ነው አትሞስፌሪክ ፕሬር ስንት ነው ብለናል እዚጋ እንደምታዩት መቶ አንድ ኪሎ ፓስካል ነው ስለዚህ አንድ ነው ማለት ነው ስለዚህ አንድ ሲካፈል ከዛ በኋላ ደንሲቲ ደግሞ እዚህ ካያችሁት የውሃው ደንሲቲ ደግሞ 1 ግራም ፐር ነው ከዛ ግራቪቲ ደግሞ ስንት ነው አስር አሁን ብዙ ጊዜ አስር እያደረግን ነው የምንሰራው ነገር ግን በትክክል መስራት ካለብን 9.81 አንድ ነው አስር የሚሆንበት ምክንያት ያው ስለምንሰራው ነው ወደ አስር ስለሚቀር በቁጥር ካልኩሌት ለማድረግ እንዲያመቸን ስለምናረገው ነው እንጂ አንድ ናት የምትሆነው ቁጥሯ ከዚያችን ቁጥር በምታካፍሉበት ጊዜ አንድ ሲካፈል ለ9.8 ይመጣ ማለት ነው መጨረሻ ላይ ይህንን በምሰሩበት ጊዜ ስንት ሜትር ይመጣ ማለት ነው 10.3 ሜትር መጣ አያችሁ ስለዚህ ነጥብ 103 ሜትር በታች ውሃ መሄድ የማይችልው 10.3 ሜትር ድረስ ያለው ፕሬዥር ከፍተኛ የሆነ ፕሬዥር አፕላይ ማድረግ የሚችለው የከባቢ አየር ፕሬዥር ያክል ነው ከዚህ በታች ለምሳሌ ሄቱ ቢቀንስ ፕሬዥሩ ምን ይሆናል ማለት ነው ሄቱ እየቀነሰ ሲመጣ ፕሬገሩ ትንሽ ስለሚሆን እዚህ ላይ ወይም ደግሞ ከባቢ አየር እዚጋ እንደምትዚጋ የከባቢ አየር ገፍቶ መውጣት አይችልም ማለት ነው ስለዚህ አስነጥ ሶስት የመጣችበት ምክንያት እዚህ ውሃ ውስጥ ያለው ፕሬር በዚህ ሌቭል ላይ ወይም ደግሞ በዚህ ሄት ላይ ሲሆን ምንድነው ነው ማለት ነው የከባቢ አየር ወይም እዚህ ጋር ካለው ከባቢ አየር ጋር ተመሳሳይ ስለሚሆን ከዚህ በላይ መቅፋት አይችልም ሄቱ ትልቅ ቢሆን ግን መጀመሪያ ላይ አሁን አይታችት ከነበረ ውሃው ከላይ ጫፍ ጀምሮ ወደታች እየወረደ መጥቶ ነበር አለ እንደዚህ የሆነበት ምክንያት ምንድነው ሄቱ ከ ሶስት ሜትር በላይ ነበር ለምሳሌ 11 ሜትር ቢሆን ሜትር ሲሆን ፕሬሩ ከከባቢ ያየሩ ፕሬሽር ይበልጣል አይደለ ምክንያቱም እዚህ ጋር ያለው አንድ የሆነው በ10.3 ሜትር ነው 11 ካደረጋችሁት ይሄ 101 የነበረው ስለሚሆን ከፍተኛ ስለሚኖር እዚህ ውስጥ ምን ያረጋው ማለት ነው ገፍቶት ይወጣል ወይም ደግሞ ይህንን ኤሩን ወደ ላይ ከፍ ያደርገው ነበር ማለት ነው ከዛ በኋላ ግን ይሄንን ሜትር ካየን በኋላ ልክ ፕሬሽር ከደንሲቲ ኦፍ ሊክዊድ ወይም ደግሞ ከፈሳሹ እፍጋት ጋር እንደሚገናኝ ከታወቀ በኋላ ሌላ ደግሞ አንድ ሳይንቲስት ቶርሲል እያልን የምንጠራው ፊዚሲስት ወይም ሳይንቲስት ልትሉ ትችላላችሁ እሱ ለላይ ኤክስፐሪመንት ይዞ መጣ ምን አደረገ ማለት ነው ምናልባትም ይህንን የውሃውን እፍጋት መተካት የሚችል ከፍተኛ የሆነ ፍጋት ያለው ሌላ ፈሳሽ ብንጠቀም ደግሞ በትንሽ ሄት ማውረድ እንችላለን ይህንን ውሃ ብሎ ታሳቢ ማድረግ ይቻለ ማለት ነው ከዛ በኋላ ምንድ ያስበው ሜርኩሪ ወይም ደግሞ ባዙቃ የምንለው የፈለገው ባዙቃ ከውሃ ወደ 13 ጥፍ ያክል እፍጋት አለው ወይም ደግሞ ያ ማለት በአንድ ሴንቲሜትር ኪዩብ ውስጥ ወደ 13 ግራም የሚያክል ወይም መመዘን የሚችል ከፍተኛ ሆነ በጣም ከባድ ነው ማለት ነው ያለምሳሌ አሁን ይሄ ይሄ ፈሳሽ በሚሆንበት ሰዓት ፈሳሹ በጣም ከባድ የሆነ ፈሳሽ መሆኑ መረዳት መቻል አለባቸው የሜርኩሪ እያልን የምንጠራው ፈሳሽ ማለት ነው እሱም ብናደርገው ሄቱ እንደሚቀንስ እርግጠኛ ነኝ ብሎ መስራት ጀመረ ማለት ነው ልክ በተመሳሳይ ሁኔታ ነው ያደረገው እሱም በሚያደርግበት ሰዓት ምን ሆነ ማለት ነው ልክ ተመሳሳይ ፎርሙላ ነው የምንጠቀመው ሄቱን በሚፈልግበት ሰዓት ፕሬር ኦቨር ሮ ወይም ደግሞ ሮ እያል የምንጠራት ነገር ፍጋትናት ሌላ ቪዲዮ ላይ ታች ሊሆን ይችላል ስለዚህ ኦቨር ሮ ኦቨር ግራቪቲ ያርገን ማለት ነው ልክ አንድ አይነት ፎርሙላ ንጠቀመው ከመጀመሪያው ጋር ፕሬሩ ተመሳሳይ ነው ምክንያቱም የከባቢ አየር ላ የሚደረግበት ስለዚህ ፕሬሩ መቶ አንድ ይሆናል ስለዚህ መቶ አንድ ሲካፈል አሁን ቅድም የውሃ ኦፍጋት አንድ ነበረ የዚህ የሜርኩሪ ኦፍጋት ደግሞ ስንት ነው ብያቸዋል 136 ነው ስለዚህ 136 ሲባዛ 98 እንዳደረግ ነው ማለት ነው ከዛ በኋላ ልክ 136ን በ98 3 1334 ይመጣልናል ከዛ በኋላ 3 ን ደ 1334 አካፈል ነው ከዛ በላይ ስንት ይመጣል ነው ማለት ነው 0.76 መጣል ማለት ነው ስለዚህ ሜትር መጣ እንግዲህ ተመልከቱት ይሄን የመጀመሪያው ሄቱ 10.3 ነበር ይሄ ግን 0.76 ሆነ በጣም ትንሽ ሆነ ማለት ነው ስለዚህ በትንሽ ቁመቱ ውስጥ ይህንን ሜርኩሪ በዚህ አይነት ሁኔታ መስራት እንደሚችልና ሜርኩሪ እስከዚህ ድረስ እስከዚህ ሄት ድረስ መውረድ እንደሚችል አይተናል ማለት ነው ከዛ በኋላ ይህንን ወደ ሚሜትር መቀየር ብንፈልግ በአንድ 1000 ታባዙት አላችሁ ከዛ 760 ሚሊሜትር ወይም ደግሞ 76 ሴንቲሜትር እንደሚሆን ይታወቃል ማለት ነው ስለዚህ ጋር በደንብ ማየት ያለባችሁ ቁመቱን እንግዲህ ተመልከቱት የውሃው በነበረበት ሰዓት ወደ 10 ሜትር ገደማ ነበረ በዚህኛው ኬዝ ግን ወደ 0.76 ወርዷል ማለት ነው ስለዚህ እያየንበት ያለው አንድ ትልቅ ምክንያት አለ ይህንን እስካሁን ደስ አይል ለምሳሌ የውሃውንና ይሄ እቃ ሜርኩሪ ያልነ ምን ነገር እንደዚህ አድርገን ያየንበት የራሳችን ምክንያት ይኖረናል ይህም ከከባቢ አየር ጋር እንደሚገናኝ በደንብ ስላየን ስለዚህ ምን እናደርጋቸዋለን ማለት ነው እነዚህን ኮንሰፕቶች የከባቢ አየር ግፊት ፕሬርን ለማወቅ እንጠቀምበታለን ማለት ነው በጭሩ ስለዚህ ፓስካል ምን አደረገ ማለት ነው እነዚህን ፈሳሽስ በመጠቀም አሁን በተለይ ይሄ ሜርኩሪ በጣም በትንሽ ቁመት ውስጥ የኤር ፕሬር በትክክል መለካት እንደሚችል ካረጋገጠ በኋላ ምን አደረገ ማለት ነው የራሱ የሆነ የከባቢ አየር ግፊት መለኪያ መሳሪያን ፕሮዲስ ወይም አደረገው ሰራ ማለት ነው ስለዚህ የምንድናደረገው ማለት ነው ይህን በመጠቀም ባሮሜትር የሚባል ነገር ሰራ እዚጋ እንደሚለን አትሞስፌሪክ ፕሬር ር ንግ ንስትሩመንት ኮልድ ባሮሜትር ነው የሚለን ስለዚህ የከባቢ አየር ፕሬር በባሮሜትር እንደሚለካ እናቃለን ስለዚህ ይህንን መስራት ቻለ ማለት ነው ስለዚህ የከባቢ አየር እንዴት ተደርጎ ነው ፕሬር ሊለካ የሚችለው የሚለውን ኮንሰፕት ካየ ነው ልክ እዚጋ የምታዩት በጣውላ እና በተለያየ ከግላስ የተሰራ እንዲሁም ደግሞ ውስጡ በፈሳሽ የተሞላ ያባላት ይህ ፈሳሽ የምንጠቀመው የሜርኩሪ ፈሳሽ ይሆናል ማለት ነው የምንጠራውም የሜርኩሪ ባሮሜትር እያል እንጠረዋለን ማለት ነው የአሰራሩ ሜካኒዝም እዚጋ የተወሰነ ማየት እንችላለን እዚጋ ተመልከቱት አሁን ልክ የከባቢ አየሩ በጣም ሲጨምር ከፍተኛ የሆነ ፕሬር ካለ ወደ ታች በደንብ ይገፋዋል ማለት ነው አየ ስለዚህ ወደ ታች ይገፋል ወደ ታች ሲገፋው የግድ ሜርኩሪ ወደ ላይ ይወጣል እንደምታዩት የከባቢ አየሩ ደግሞ ሲቀንስ ይመለሳል ማለት ነው ሜርኩሪ ላይ አፕላይ የሚያደርገውን ፕሬር ሲቀንስለት ሜርኩሪ ተመርሶ ከፍ ይላል ይሄኛው በሳሃን ውስጥ ያለው ከፍ ይላል ውስጥ ቲዩብ ላይ ያለው ደግሞ ይጨምራል ማለት ነው ስለዚህ ይሄ በሚሆንበት ጊዜ ልክ ይሄ ከፍ ዝቅ የሚለውን የከባቢ አየር ሁኔታ ሲጨምርና ሲቀንስ እንደሚንቀሳቀስ ከታየ በኋላ ከዛ በኋላ ምን መስራት ተቻለ ማለት ነው የከባቢ አየር ፕሬርን ግፊት መለካት ተቻለ ማለት ነው ስለዚህ የከባቢ አየር ግፊትን እዚህ ጋር ለመለካት ለምሳሌ ችኛ ሜርኩሪ አንድ ሚሜትር ሜርኩሪ ከፍና ዝቅ በምትልበት ምክንያት ወይም በምትልበት ጊዜ ከአንድ ቶር አሁን ለምሳሌ አንድ ቶር የምንለው የፕሬር መለኪያ ዩኒት ነው የሚሆነው ስለዚህ ይሄ አንድ ቶር እያል የምንጠራው ምናልባትም 760 ቶር ሲሞላ አንድ ባር ይሆናል ወይም ደግሞ ወደ 100 ኪሎ ፓስካል የሚጠጋውን ወይም ደግሞ አንድ ከባቢ አየር እያልን የምንጠራውን የአየር ግፊት ለመሙላት ወደ 760 ሚሜ ከፍና ዝቅ እንደሚል አይተናል ቅድም ላይ ስለዚህ 760 ሚሜ ከፍታ ያለውን አጠቃላይ ይችን ምናልናት ማለት ነው አንድ ቶር ብለን ተነሳ ማለት ነው አንድ ቶር ያልነው ቶር ሲሊ ከሚባለው ቅድም እንዳየ ነው አንድ ፊዚሲስት አልነበር ነበር ይሄን በሜርኩሪ የለካው ወይም ደግሞ የሰራው ፊዚሲስት ነበር አይደል ቶር ሲሊ የሚባል ስለዚህ በሱ ስም የመጀመሪያዎቹን ፊደል ተወስዶ ቶር ተብሎ በሱ ስያሜ ወጣለት ማለት ነው ለምሳሌ ግፊት ለላም ስንለካ ፓስካል እንላለን አይደለም። ስለዚህ ሄው እዚህ ጋር እንደምታዩት የፓስካል በፓስካል ስም የተሰየመ ነው የሚሆነው ኒውተን እንላለን በአይዛክ ኒውተን የተሰየመ ስያሜ ነው የሚሆነው ማለት ነው ስለዚህ ልክ እንደዛ ሁሉ ቶር እያለን እንጠራለን ማለት ነው ቶር የምንላት የትኛው ማለት ነው አንድ ሚሊሜትር ኦፍ ኤችጂ ወይም ደግሞ ይሄ እዚጋ የምታዩት ባሮሜትር በእያንዳንዷ ሚሊሜትር ከፍና ዝቅ ሲል ለምሳሌ አሁን ሰባ ቢሆን ከሰባ ትንሽ ሲል ሰ አንድ ሁለት ሰባ እያለ ሲጨምር አንዳንድ ሚሊሜትር በጨመረ ቁጥር ምንድነው ማለት ነው አንድ ሁለት የሚያክል ቶር እየጨመረ እንደሚሄድ የሚነግረን ነው ማለት ነው ስለዚህ በጭሩ ለምሳሌ ሰባት መቶ ስልሳ ሚሊሜትር ላይ ቢደርስ ሰባት መቶ ስልሳ ቶር ደርሷል እንላለን ማለት ነው አንድ ሺ ቢደርስ አንድ ሺ ላይ ከደረሰ ደግሞ አንድ ሺ ሚሊሜትር ኦፍ ኤችጂ ከሆነ ደግሞ አንድ ሺ ቶር ሆኗል እያለን እንጠራለን ማለት ነው ይሄ ቶር የምንል ች ሰባት መቶ ስልሳ ቶር በሚሆንበት ጊዜ ወደ አንድ ባር አካባቢ ወይም ደግሞ ወደ መቶ ኪሎ ፓስካል አካባቢ የሚሆን የከባቢ አየር ፕሬር ወይም ግፊት መኖሩን የሚያሳየን መሆኑን እዚህ ጋር በደንብ አድርጋችሁ አንድርሳን ማድረግ አለባችሁ እዚህ ጋር ሲያደርገው አንድ ባር ወደ መቶ ኪሎ ፓስካል ነው የሚሆነው ወይም ደግሞ ሰባት መቶ ስልሳ ቶር ነው የሚሆነው ማለት ነው ስለዚህ ሚሊ ሚሜ ላይ በሚደርስበት ጊዜ ይሄ ሜርኩሪ የአንድ ከባቢ አየር ወይም ደግሞ ስታንዳርድ አትሞስፌሪክ ፕሬር የምንለው ወይም መደበኛ የከባቢ አየር ግፊት የምንለውን መጠን ይሰጠናል ያ ማለት ከአንድ ባር ጋር ኩልና ማለት ነው ምናልባት ይህንን ሌላ ቪዲዮ ላይ አይታችሁት ሊሆን ይችላል ማለት ነው ስለዚህ እንዳጠቃላይ ይሄ ልክ እንዴት እንደሚሰራ ለማሳየት የመጣ ነገር ነው በትክክለኛዋ ግን መሳሪያዋ ይችን ነው የምትመስለው እንደዚች አይነት መሳሪያ ነች የምትሆነው ከዛ በኋላ ልክ የከባቢ አየሩ እዚህ አካባቢ ያለው አየሩ ግፊቱ በሚጨምርበት ች እንደምታት ከፍ ትላለች እዚጋ የታያሻለች በቢጫ መንተን የምትሏ እሷ ከፍ ትላለች ከዛ ደግሞ ፕሬር የአካባቢ ፕሬር ሲቀንስ ደግሞ ወደታች ዝቅ እያ ትመጣለች ማለት ነው ስለዚህ ከፍና ዝቅ እያለ የሚነግረንን ሪዲንግ እዚጋ እሱን በማንበብ የምንወስደው ነገር ምንሆናል ማለት ነው የአትሞስፌሪክ ፕሬር መለኪያ ባሮሜትር እየተጠቀምን ነው የሚለውን ነገር ያሳይና ማለት ነው ስለዚህ ባሮሜትር ልክ በሜርኩሪ ወይም በሜርኩሪ አሁን ፈሳሹ በዚህ ጊዜ ሜርኩሪ ሆኖ ሲሰራ ያለውን ሜርኩሪ ባሮሜትር እያልን የምንጠራዋለን ወይም ደግሞ ባሮሜትር እያል የምንጠራው ነገር ይሆናል ማለት ነው ስለዚህ ይህንን ይመስላል እንዳጠቃላይ ግን እናንተ ይህንን ነገር በምታዩበት ጊዜ የኤር ፕሬር እኛ የአትሞስፌሪክ ፕሬር ነው የከባቢ አየሩን ነው እንጂ አጠቃላይ ግን የአየር ፕሬር መለካት ብንፈልግ ማኖሜትር የምትባል መሳሪያ እንጠቀማለን የዚችን አይነት መሳሪያ ነች የምትሆነው ምናልባትም የተለያየ ጎሚስታ ጋር ሄዳችሁ የምታውቁ ከሆነ የመኪናውን ጎማ አየር በሚሞላበት ጊዜ ከመኪና ጎማ አየር መስጫ ፊት ለፊት ላይ ዚችን አይነት ምልክት ስለዚህ እዛ መኪና ጎማ ውስጥ ምን ያክል የተወጠረ አየር ወይም ምን ያክል ፕሬር ያለው አየር እንዳለ የምትነግረን ስትሆን ደግሞ ማኖሜትር ያን እንጠራታለን ማለት ነው ስለዚህ ማኖሜትር አጠቃላይ የአየር ግፊት መለኪያ ነው የከባቢ አየር ሲሆን ወይ ደግሞ የአትሞስፌሪክ ሲሆን ግን ባሮሜትር እያልን የምንጠራውን መጠቀም እንችላለን ማለት ነው ስለዚህ በአትሞስፌሪክ ፕሬር እና በኤር ፕሬር መካከል ዲፈረንስ እንዳለም ሌላ ቪዲዮ ላይ ታችሁት ሊሆን ይችላል ማለት ነው በዚህ ይህንን አትሞስፌሪክ ፕሬር ሜር ለማድረግ ስንጠቀም ከውሃ ይልቅ ሜርኩሪን ወይም በአዙቃን የምንመርጥበት ትልቁ ምክንያት ምንድነው የሚለውን ስናይ የተለያየ ባሮሜትር ለመስራት ስንጠቀም ሜርኩሪን የምንጠቀምበት ምክንያት አንደኛው ሾርት ከለም ነው ወይም ደግሞ አጭር ቁመት ነው ያለ ምክንያቱም አሁን ይህን ካያችሁት በውሃ መለካት ካለብን እንግዲህ አካባቢ አየርን ለመለካት ኦልሞስት ወደ ሶስት ፎቅ የሚያክል ወደ አስር ሜትር በላይ የሚያክል እንደዚህ አይነት ዩ መገንባት ያስፈልገናል ማለት ነው ስለዚህ በጣም ትክክል አይሆንም ማለት ነው ይህኛው የምንጠቀም ከሆነ ግን ሜርኩሪን የምንጠቀም ከሆነ ግን በሰባ ስድስት ሴንቲሜትር ወይም ደግሞ ከአንድ ሜትር በታች በሆነች ቁመት ልክ ይችን አይነት ነገር በመስራት በቀላሉ መለካት እንደምንችል ማየት እንችላለን ማለት ነው ሌላኛው ደግሞ ኤዚቲ ሲ ደግሞ ለማየት ይቻላል ይለናል ልክ ከለሩ ውሃ ከለር ለስ ነው የውሃውን ከለር ማየት ስለማንችል የቱ ጋር እንደደረሰ የትጋ ጋር ከፍ ዝቅ እንዳለ ለማየት ስለምንቸገር ከዛ ይልቅ ሜርኩሪን ብንጠቀም ሜርኩሪን እንደምታዩት የፒንክ አይነት ከለር ስላለው በቀላሉ መለየት እንችላለን ማለት ነው አንደኛው ስኖ ሌላኛው ደግሞ ኢት ፍሪዝ ኢን ቨሪ ቴምፕሬቸር ነው የሚል ያ ማለት በዝቅተኛ መጠነው ወደ ጠጣርነት አይቀየርም ነው የሚለን ሜርኩሪ በቀላሉ ሊቀየር አይችልም ወደ ጠጣርነት ምክንያቱም ውሃን ካያችሁት ግን 0 ዲግሪ ሴንቲግሬድ ላይ ከደረሰ በረዶ ይሆንና ከዛ በኋላ ስራ መስራት ያቆማል ማለት ነው ሜርኩሪ ግን በጣም ከፍተኛ የሆነ ቅዝቃዜ ካልኖረ በስተቀር በምን አይነት ሁኔታ ወደ ጠጣርነት ሊቀየር ስለማይችል ስለዚህ ሜርኩሪን ብዙ ጊዜ እንጠቀምበታለን ማለት ነው ሌላኛ ደግሞ ሎስቶፍ ኢቫፖሬሽን ስቨሪ የሚለን ያ ማለት ምንድን ነው ውሃ እንደሚታወቀው በከፍተኛ ሁኔታ ትነት ይጋለጣል ነገር ግን ይሄ ሜርኩሪ ግን ትነት ስለማያጋጥመው ትነት ወይም ደግሞ ይሄ ኢቫፖሬሽን የምንለው እየተነነ የሚያልቀው ነገር ማለት ነው ትነት ስለማያጋጥመው ተኖ ስለማያልቅ ሜርኩሪን ከውሃ ይልቅ ለባሮሜትር መስሪያነት ወይም ደግሞ የከባቢ አየር ግፊትን ለመለካት የምንጠቀምበት መሳሪያ የሆነ ማለት ነው ስለዚህ ለዛሬው ያዘጋጀ ነው ሜሪንግ አትሞስፌሪክ ፕሬር ላይ የተዘጋጀው ቪዲዮ ይህንን ይመስላል ትንሽ ረዘም ቢልም እናንተ ደጋግማችሁ ብታዩት በጣም ብዙ አይነት ኮንሰፕቶች በውስጡ ያሉበት ነገሮች ስለሆነ ብዙ ነገር መረዳት ትችላላችሁ ግን እንደምታዩት ነው እንግዲህ ፊዚክስ ማለት አካባቢን በመረዳት ወይም ደግሞ አካባቢን በማየት የሚመጣ ሳይንስ መሆኑን ተረድተናል ስለዚህ ከአካባቢያችን ጋር ካሉ ነገሮች ጋር እያገናኘን የፊዚክስ እውቀታችንን መጨመር እንችላለን ማለት ነው ስለዚህ ለዛሬው እዚ ጋር ይበቃናል።